ሰላም ጤና ይስጥልኝ ውድ የጉርቲንግስ የጥሩ ነገር ፕሮግራም ተከታታዮች እንኳን በደህና ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ ወንድማችንን ነፍስ ይማር እያልን ነገር ግን ከዚህ ዜና ወይንም ከዚህ አስደንጋጭ ዜና ምን እንማራለን የሚለውን ነገር እንድናይ ነው የመጣሁት። እንግዲህ ይህ ወንድማችን በመኖሪያ ቤቱ ነው ሞቶ የተገኘው። እንግዲህ የመጀመሪያው ተጠርጣሪ ደግሞ እቺ የምታዩዋት ሴት ናት። ሁለተኛ ተጠርጣሪዋ ደግሞ ትንሽ ጠለም ጠየም የምትለው ሴት ናት። የመጀመሪያው ተጠርጣሪ ቀላ የምትለዋ ስትሆን ስሟ ደግሞ ሚለር ይባላል በላስት ኔሞ። ጠየም የምትለዋ ደግሞ ግሬይ ትባላለች በላስት ኔሞ። እና እነዚህ ሁለት ተጠርጣሪዎች ናቸው ወንድማችን በቤቱ ሞቶ በሚያሳዝን እና በሚያሰቅቅ ሁኔታ ገለውት እንደነበረ፣ ገለውት ብቻ ሳይሆን ደግሞ ጣቱንም ለብዙ ነገር ሲጠቀሙበት እንደነበረ እንመለከታለን። ዜናውን ተከታተሉ። Court documents spelling out a vicious and sordid story. Graham was found murdered in his third floor bedroom at the Roland Terrace Apartments on Peabody Street in Northwest DC. That was on April 5th, his body covered in glass fragments. Authorities say he'd been dead for several days. Charged with first-degree murder while armed are 19-year-old Audrey Miller, arrested in Hagerstown a month ago, and 22-year-old Tiffany Taylor Gray. She was arrested July 1st in Bowie. In court filings in support of the murder charges, police submitted these surveillance images from the victim's apartment building, showing him with the green arrow and who they say is suspect Miller pointed out in red on the day of the murder. Other images capturing the suspects and at least two men who have not been charged in this case, often concealing their faces with masks, taking items from Tekla Marion's home. According to those court documents, detectives initially tracked the suspects to this motel in Laurel. Police say the victim's stolen cell phone was traced to this location. The suspects also staying at an apartment complex in College Park. All that information, the surveillance images, and those witnesses who know the suspects and spoke to police are what helped investigators crack this case. እንግዲህ ዜናውን እንደሰማችሁት ሰውየው በቤቱ የተገደለው ኤፕሪል 1 ነው፣ ግን የተገኘው ደግሞ ኤፕሪል 5 ነው። ሞቶ ደግሞ ሲገኝ የአውራጣቱ ጣት ጠፍቶ ነው የተገኘው። ጠፍቶ የተገኘበት ምክንያት ደግሞ እነዚህ የምታዩዋቸው ሴቶች ጣቱን ቆርጠውት ካሽ አፕስ ወይንም እዚህ በስልኩ በመጠቀም አውራጣቱን በማስደገፍ በስልኩ በመጠቀም ገንዘብ ያወጡ ነበረ። እንግዲህ ለመጨረሻ ጊዜ የታየው ከዚች ሚለር የምትባለዋ ጋራ የኤፕሪል 1 ነው የታየው። ለመጨረሻ ጊዜ የታየው ኤፕሪል 1 ወደ ምሽቱ 1 ሰዓት ከ20 አካባቢ እሷን ወደ ቤቱ ይዞ ሲገባ ነው የተገኘው። ከ20 ደቂቃ በኋላ ደግሞ በዛው በኤፕሪል 1 ተመልሶ ወጥቶ ኮክ ምናምን የሚጠጣ ነገር ገዝቶ እንደነበረ ያሳያል። ሌላ ደግሞ እቺኛዋ ጠየም የምትለዋ ግሬ የመጣችው ከወንድ ሰው ጋር ሲሆን እሷ ደግሞ የመጣችው በዛው ኤፕሪል 1 ላይ ከምሽቱ 3 ሰዓት ተኩል አካባቢ ነው የመጣችው። እና ቀድማ የገባችው ያቺ ቀላ የምትለዋ ሚስ ሚለር ስትሆን እሱ ወጣ ብሎ ቃ ገዝቶ እንደተመለሰና ድጋሚ ደግሞ ከምሽቱ 3 ሰዓት ከምናምን ሲሆን ጣየም የምትለዋ ከወንድ ጋራ መምጣቷ ነው የሚታየው። እና ከወንድ ጋር መምጣቷ ነው የሚታየው። እንግዲህ ከዚህ ቪዲዮ በጣም ብዙ ነገር እንማራለን፣ ብዙ ነገር እንረዳለን። በመጀመሪያ ቤታችን ውስጥ ማንኛውንም ሰው ማምጣት በጣም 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 ከባድ እንደሆነ ነው መረዳት ያለብን። ማለት ነገሮቻችንን በፓብሊክ ፕሌስ ብንጨርስ የማናቃቸውን ሰዎች በቤታችን በማምጣት
ከፍተኛ ጉዳት በራሳችን ላይ ማድረስ በጣም አሰቃቂ ነውና ይሄ ወንድማችን እንደምታዩት ሬሳው ሲገኝ የጠርሙስ ስብርባሪ እንደገና ደግሞ ብዙ ከሰውነቱ ተቆራርጦ ነው የተገኘው እና እንግዲህ ሊያዙበትም የቻለው ምክንያት ምንድነው? እቺ ጣየም ቀላ የምትለዋ ሚለር የተባለችዋ ምንድነው እሷ ለመጨረሻ ጊዜ ስለታየች በካሜራ ተይዛ ነው ወደ ቤቱ ስትመጣ እሷን አይተዋት ነው ካሜራው ስላሳየ እሷ ግን ስልኩንም ገንዘቡንም ወስዳ ሆቴል ነበረች ያተቀመጠችውና በስልኩ ነው ያገኘዋት ማለት ነው ስልኩ አቅጣጫ ሲያሳይ ስልኩ የተገኘው በሆቴል ነው እቺ ደግሞ ጣየም የምትለዋ ደግሞ እሷ የተያዘችበት ምክንያት እንዴት ነው ከዚህ በፊት ኦክቶበር ላይ ማለት ነው ጥቅምት ላይ ከሱ ገንዘብ ወስዳ ነበር 1600 የሚባልና ሴልፎን ወስዳብኛለሽ ብሎ መስርቶ ነበር ፍርድ ቤት ከሶ ነበርና በዛ ምክንያት ነው በክሱ ምክንያት እሷንም ባድራሻው አፈልጎ ያገኙት በዛ ምክንያት ነው ጂኛው በሆቴል ቁጭ ብላ ነበር በስልኩ አቅጣጫ ስለሚያሳይ ሲግናል ስላለው በዛ ነው ያገኙት ጣየም የምትለዋን ደግሞ እሷ የቀድሞ ክስ ስለነበረባት በዛ ክስ በመኖሪያ አፓርትመንት ነው ፈልጎ ያገኙት ማለት ነው ስለዚህ ከዚህ ቪዲዮ በጣም ምንረዳው ምንድነው ማለት እንግዲህ አንዴም ሁለቴም ሶስቴም ይሄ ሰውዬ አውቋቸው ሊሆን ይችላል ግን እቤታችን ምናመጣቸውን ሰዎች በጣም መጠቅቃለብን በጣም ስኬሪ ነገር ነውና ይሄ ሰውዬ በጣም እንዴት እንደተሰቃየ ማለት በጣም ብዙ ትራውማ እንዳደረሱበት ነው ደግና ደግሞ ከአባሰቃቂ ከገደሉት በኋላ እንኳን ጣቱን ወስደው ደግሞ ሌላ ለብዙ ድርጊት ነው ማለት በጣም የሚገርም ነገር የሚገዙበት ራሱ በጣም የሚገርም እንደ ዊድ ሐሽሽ የመሰለ አልኮል የመሰለ ነገር ነው የሚገዙበትና በጣም ያሳዝናል በዚህ ሰውዬ ላይ ተፈጸመው ግፍ ማለት ነውና እኛ እንግዲህ ይሄንን ግፍ ስንሰማ እንግዲህ አምላካችን ክርስቶስ ኃጢአት የሌለበት ይፍረድበት ነው ይፍረድባት ነው ያለው አይደል ያችን ሴት ሊወግሯት ያለው ስለዚህ እኛ የጀጅ ምናርክ ሳይሆን ይቅር ምንል ወይንም ደግሞ ወደ ራሳችን እንድንመለከት እኛስ ማንን ይሄ ሰውዬ ላይ ለመፍረድ ከቱም በጣም ብዙዎች ሲፈርዱ አይቻለውና እኛ ማንን ለመፍረድ የሚለው ነገር ብንመለከት ጥሩ ነው እና የለውት ብቻ አይደለም አሁን እዚህ ካሜራ እንደምትመለከቱት እሷ የመጣችው 3 ሰዓት ላይ ነው 3 ሰዓት ከምሽቱ ነው እንግዲህ ያቺኛዋ ገብታ ቀድማለች 1 ሰዓት አካባቢ ነው የገባችው ማለት ነው እና እነዚህን ሰዎች እንግዲህ ገለውት ብቻ ላቆሙ መቃውንም እንደዚህ የተመላለሱ ይሄ አሁን በ3 ነው ይሄ ቪዲዮ የተቀረጸው ኤፕሪል 1 ነው የሞተው ሬሳው የተገኘው 5 ነው ግን በ3 እንኳን እቃ ያመላለሱ ይወስዱበት ነበር ማለት ነው እና እንግዲህ ማናቃቸውን ሰዎች ቤታችን ማምጣት ያለብንም በጣም ያሳዝናል እንደውም ይሄንን ቪዲዮ አንዲት እህት አብራኝ አየችውና ለዚህ እኮ ነው እኔ ዴት ማላረገው በቃ ሰውን ወደ ህይወት የማምጣት በጣም ነው የሚያስፈራው ምናምን ብላ ሐሳቧን ስትገልጽ ነበርና በጣም ነው የሚያስፈራውና አደራም ላችሁ ቤታችሁ ሰው አታምጡ አንድን ሰው በውጩ በእንጀመሪያ በደንብ እወቁት ቤታችሁ ከመስገባታችሁ በፊት ወይንም ደግሞ እሱም ቤት ከመሄዳችሁ በፊት ሰው ቤት ማትሄዱ ሰው ወደ ቤታችሁ አታምጡ መጀመሪያ ፓብሊክ ላይ ተነጋገሩ ማለት ነው ከዛ ፓብሊክ ላይ ከጨረሳችሁ በኋላ እንግዲህ ምን ይደረጋል ዛሬ ሰውን ታምኖ እንግዲህ በጣም በቀማመን በጣም ነው የሚያስቸግረውና አንፍረድ ነው ምለው ሁላችንም የዚህ ወንድማችን ደግሞ ቤተሰቦች ኢትዮጵያ ነው የሚገኙት እንግዲህ ጎፈንድሚ ማዘጋጅቷል መርዳት የምትፈልጉ ሰዎች ደግሞ ካላችሁ ሬሳውን ኢትዮጵያ ለመውሰድ ሰዎች ጎፈንድሚ ያሰባሰቡ ነው የዲሲ ሰዎች ማለት ነው የነሱን ጎፈንድሚ ፖስት አደርግላችኋለሁ ኮሜንት ላይ ነገር ግን ከዚህ ቪዲዮ ለኛ የሚጠቅመውን ትምህርት ወስደን ነው ማለፍ ያለብን ፈራጆች መሆን የለብንም ማይሳሳት የለም ጥፋት ማያጠፋ የለም ከዚህ ሁሉ ግን እግዚአብሔር ሁላችንም ይሰውረን
ለወንድማችንም ነፍስ ይማር ነው የምንለው። ለነዚህም ጥፋት ለሚያጠፉት ሰዎች ደግሞ መቀጣጫ ይስጣቸው። እኛንም እንግዲህ መድኃኒዓለም ይጠብቀን ነው የምንለው እንጂ ዘመኑ በጣም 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 ከፍቷል፣ በጣም ከፍቷል። ለአንድ ሺህ ብር ለምናምን ገንዘብ ተብሎ ማለት ሰው ተገሎ እቃው እየተጋዘ እጣቱ ራሱ ተቆርጦ፣ እኔ በጣም የገረመኝ የሳይንስ እውቀት ሁሉ አላቸው አልኩኝ። ምክንያቱም አንድ ነገር ከሰው ጋራ ከህይወት ካለው ጋራ ሲለያይ ምን ያህል ይቆያል? ማቆየውን ዘዴ በምን አወቁትና ነው እጣቱንስ አቆይተው እንደዚህ ሁሉ ገንዘብ ሊያወጡ የሚችሉት ብዬ በጣም ነው የገረመኝ። ና የሰው ልጅ ለክፋት በጣም በጣም አይምሮን ያሰራል። ና ለመልካም ነገር ብንጠቀምበት አይምሯችን የትና የት በደረስን ማለት ነው። እና እንግዲህ ይሄ ሰውዬ እግዚአብሔር ነፍሱን ይማር ነው የምንለው፣ እኛ ትምህርት እንውሰድ ነው የምለው። ካሜራ ጥሩ ነገር ነው፣ በአሁኑ ጊዜ ሪከርድ መደረግ ጥሩ ነገር ነው ማለት ቢያንስ የሰዎች እንቅስቃሴ ይታያል። ሁለተኛ ነገር ደግሞ የማናውቀውን ሰው በህይወታችን አናምጣ። ውጭ መጀመሪያ በደንብ እንተዋወቅ። ማንም ሰው ቤት አትሂዱ በመጀመሪያ እወቁ ያንን ሰው። እውነት አንዳንድ ጊዜ ዝም ብዬ ሳስብ የድሮ ሻያ እንዲህ እናትና አባታችን በዘመድ የሚመጣ ማለት አሬንጅድ ሜሪጅ ቻ ይሻላል እንዲህ ሁሉ ብላችሁ ታሰባላችሁ። በጣም ነው የሚያስጨንቀው በአሁኑ ጊዜ የማታውቁትን ሰው ወደ ህይወታችሁ ማምጣትና በጣም ጊዜው እያስፈራ ነው። ሰው ተጨካክኗል። ሳይንሱ ወይንም ሀሳባችን የምንራቀቀው ለክፋት ነው እንጂ ለመልካም አይደለም። ለክፋት ይህን ያህል መሄድ በጣም ነው የሚገርመው። እንግዲህ ትምህርት ወስዳችሁበታል ብዬ አስባለሁ። ዋናው ነገር እኛ የሆነ ነገር ሲፈጠር ሞኝ እንግዲህ በራሱ ነው የሚማረው፣ ብል ደግሞ ከሰው ይማራል። እና እግዚአብሔር የሚጠብቀን እኛም ደግሞ በማስተዋል መጠንቀቅ ያለብን ነገር መጠንቀቅ አለብን የሚለውን ሀሳብ ነው ዛሬ ያቀረብኩላችሁ። መልካም በሌላ ቪዲዮ እስከማገኛችሁ ሰላም ሁኑልኝ ባይ